አንድ አስተማሪ ለልጆች አውጥቶ 200 ብር አሳያቸው። ከናንተ ውስጥ ይሄንን ብር የሚፈልግ ብሎ ሲጠይቁ ሁሉ ምጃቸውን አነሱ። አጫማደደውና የተቆማተረውን ብር አሳያቸው። አሁንስ አላቸው። አሁንም እጃቸውን አወጡ። መሬት ላይ ጣለውና ረጋገጠው። ዘለለበት። አንስቶ አሳያቸውና አሁንስ የሚፈልገው አለ ብሎ ጠየቀ። ሁሉም እጃቸውን አነሱ። አማራው ስጥሎ አንከባለለው። አነሳና አሁንስ ከናንተ ውስጥ ይሄንን የወደቀ የተደበደበ የማይፈልግ የሚባል ብር ይፈልጋል አላት። ሁሉም እጃቸውን አወጡ። ከዛ ብሩን ዘረጋው አራገፈውና እናንተ እንደዚህ የገንዘብ ኖት ናችሁ። ምንም በህይወት ቢያጋጥማችሁ ዋጋ ግን አላችሁ አላችሁ። ዛሬ ይሄን ልላችሁ ፈልጋለሁ። የፈለገው ያጋጥማችሁ፣ የፈለገ ግድድሮሽ ቢጫናችሁ ቢረግጣችሁ ስቲል ዋጋ አለሽ ዋጋ አለ። በህይወት የተጠበቅሽው ያመንሽው ሰው ጎርቶሽ ቢሆን የጎዳሽ ሰው ህይወቱን እየኖረ ቢሆን ያንቺን ዋጋ ይዘታል ይደም። ያንቺን ዋጋ አልቀነሰውም ሊቀነሰውም አይችልም። ይፈልጉኛል ያልካቸው አውጥተው ቢጥሉ አንፈልገም ብለው ቢገፉ ጓደኞች ያልካቸው ተመቀኘው የማይሆን ነገር ቢያደርጉብህ ያንተ ዋጋ አይቀነስ አልቀነሰም ሊቀነስ አይችልም። እውነታ ይሄ ነው። ስለዚህ ዋጋችሁን ተረዱት። ስለሌላው ተው። እናንተ ከገባችሁ ሌላ ሁሉ ይከተላል። የበለጠ ይፈልጋችኋል። ባለቤቱ ሲወደው ነው ሌላው የበለጠ ይፈልጋል። ላይፍ ኮች አባቲ ነኝ። ይሄን ሐሳብ ኮድጋችሁት ይሄን ታሪክ ልባችሁን ከነካ ለሰዎች ላኩላቸው። ላይክ ኮሜንት አድርጉ። ሰብስክራይብ በማድረግ ደግሞ የዮር ሃቪ ቤተሰብ አባል በመሆን ቪዲዮዎች አዳዲስ ሲወጡ የመጀመሪያው ሆኑ ለማየት። መልካም ጊዜ።